ኢትዮጵያውያን በሀገር ሉዓላዊነት ላይ የመጣን የፋሽስት ወራሪ በተባበረ ክንድ ከአራቱ አቅጣጫ ሆ ብሎ በመውጣት በአድዋ ላይ ድል ያደረጉ በሀገራቸው ህልውና ላይ ለመጣ እብሪተኛ ፈጽሞ የማይቀመሱ መሆኑን ታሪክ ሕያው ምስክር ነው። ዛሬም አሸባሪው ህወሀት ከውስጥና ከውጭ ባንዳዎች ጋር በማበር በሀገር ህልውና ላይ የደቀነውን አደጋ ለመመከት ዘር፣ ቋንቋ፣ ሃይማኖትና የፖለቲካ ልዩነት ሳይበግራቸው በህብር ለሀገራቸው ቆመዋል። ታዲያ የአሸባሪዎችን ህወሀትና ሸኔ እኩይ ዓላማ ለማክሸፍ ተፎካካሪ የፖለቲካ ፓርቲዎች የፖለቲካ ዓላማቸውን ወደ ጎን በመተው ለሀገር ሉዓላዊነት መሰላፋቸውን በቂርቆስ ክፍለ ከተማ ለሀገር መከላከያ ሰራዊት ደጀን ለመሆን ጥምረት የመሰረቱ ፓርቲዎች ገልጸዋል። ህብረተሰቡን በማደራጀት አንድ ላይ ሆነን፣ ይሄ የአንድ ፓርቲ ጉዳይ አይደለም፣ የሁላችንም የሁሉም ዜጋ ጉዳይ ስለሆነ አንድ ላይ ተባብረን ስማችንን ለጊዜው ቁጭ አድርገነው አሁን በሀገር ጉዳይ ላይ አንድ ላይ እየሰራ እንገኛለን። አሁን ግን አማን ላይ ተቀምጠሽ ዝጌርን ታሚያለሽ የሚለው አባባል አለ። በመጀመሪያ አገር ስትኖር ነው ፓርቲም የሚኖረው ህዝብም የሚኖረው። እና መያድ እንደ ፓርቲ አባሎቹን በሚችለው አቅም ቀስቅሶ ወደ ግንባርም ይሄዳሉ፣ በአካባቢው ላይ የሚደግፏሉ። ይሄንን እየሰራ ነው ያለ። በኢትዮጵያ ጉዳይ አንድ ነን፣ በኢትዮጵያ ህልውና ጉዳይ አንድ ነን፣ የሚለያየን ነገር የለም። ኢትዮጵያን በማሳደግ በማበልጸግ የተለያየ አማራጭ ይዘን የመጣን ሰዎች ፓርቲዎች ነን እዚህ ያለ ነው። በኢትዮጵያ ህልውና፣ በኢትዮጵያ ህዝብ፣ በኢትዮጵያ አንድነት ግን ሁላችንም አንድ ነን ማለት ነው። አሸባሪዎቹ ህወሀትና ሸኔ በተላላኪዎቹ አማካኝነት የሀገርን ሰላም ለማደፍረስ እየሰሩ ያሉትን ሴራ ለማክሸፍ አባሎቻቸው በሰላም ማስከበር ውስጥ የበኩላቸውን እንዲወጡ የሚሰሩትን ተግባር አጠናክረው የሚቀጥሉ መሆኑን አመላክተዋል። አሁን የመጣብን እሳት ነው። ይህን እሳት ለማጥፋት ሁላችንም መንቀሳቀስና መደራጀት አለብን፣ መቀጠል አለብን፣ ህዝባችንም ማንቃት አለብን። ህዝባዊ ሰራዊት፣ ህዝባዊ አደረጃጀቶች፣ እያንዳንዱን ቤት እያንዳንዱን የሚጠብቁ ከዚህ አንጻር አባሎቻችን እዛ ላይ እንዲሳተፉ ስራዎች ተጀምረዋል። ይሄ ደግሞ ወደፊት በተለይ ከእንግዲህ ወዲያ ደግሞ በእያንዳንዱ ሰው ራሱን እንዲጠብቅ፣ ቤቱን እንዲጠብቅ፣ ሰልጥኖ ተደራጅቶ እንዲጠብቅ የምናደርገው ነው። የምዕራባውያን ሚዲያዎች ሀሰተኛ ፕሮፓጋንዳ ማክሸፍና ለመከላከያ ሰራዊት ደጀን መሆናቸውን አበክረው የሚቀጥሉ መሆኑንም ተናግረዋል። እኔ ኢትዮጵያ እኛ እናልፋለን እንጂ ኢትዮጵያ ምንም አትሆንም፣ ትቀጥላለች። ዛሬም አለች፣ ነገም ትኖራለች፣ ወደፊትም ትኖራለች። መንግስትም እንደ መንግስት ጠንክሮ ቃላቶችን በቃላት የመምታት ስራ መስራት አለበት። እኛ እውነት ይዘን ነው፣ እነሱ ሀሳብ ፕሮፓጋንዳ ይዘው ነው የሚንቀሳቀሱት። እኛ ደግሞ እውነቱን ማጋለጥ የራሳችን ግዴታ አለብን። አቅሙ በፈቀደው ማንም ሰው የሚጽፍ ሰው የሚያነብ ሰው ሁሉ ይሄንን ለውጭው ለሀገር ውስጥ ሚዲያ የማሳወቅ ግዴታ አለበት። አባቶቻችን በተግባር ያደረጉት የህይወት መስዋዕትነት ነው። ከንብረት እስከ ህይወት መስዋዕትነት እስከ ጊዜ መስዋዕትነት ህብረተሰቡ እንዲያደርግ የማድረግ ስራዎች ጀምረናል። የቂርቆስ ክፍለ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት የህልውና ዘመቻው የተሳካ እንዲሆን ለሀገር መከላከያ ሰራዊት ደጀንነቱን በተለያየ አግባብ አጠናክሮ የሚቀጥል መሆኑም ተመላክቷል።